بسم الله الرحمن الرحيم. In the name of Allah, the Most Gracious, the Most Merciful. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. خير ሳምንት እንደምታስታውሱት ስለ ዚና የአላህ Subhanahu Wa Ta'ala እንዴት ጸያፍ አድርጎ እንደገለጸው በቁርአኑ ከዛም የተወሰኑ ሐዲሶችን አይተን ነበር። በመሰረቱ ያው ለመተዋወስ ነው እንጂ የዚህን ቁሻሻ ወይም ወንጀል حرام መሆኑን ጸያፍ መሆኑን የሚያጣው ሙስሊም ያለ አይመስለኝም ወይ ሁላችንም እናውቀዋለን። ነገር ግን በተለያዩ አጋጣሚዎች አንዳንዴ ልንረታው እንችላለን። አንዳንዴ የወንጀሉን ክብደት ላንረዳው ወይም ደግሞ አሳንሰን ልንመለከተው እንችላለን እና ነው እንጂ የማታውቁትን አዲስ ነገር የነገርኳችሁ ወይም ያሳወቅኳችሁ አይመስለኝም። ዞሮ ግን ያው ህብረተሰባችንን በጣም በከባድ እየጎዳ ያለ እጅግ አደገኛ ነገር ነው እና በግልጽ ብንነጋገር ይሻላል የሚል እምነት ስላለኝ ይህን ርዕስ መርጠን እየተመካከር ነው ያለ ነው። በአጠቃላይ አሁን ባለው ነባራዊ ሁኔታ አዲስ አበባ ውስጥ በሚያስገርም ፍጥነት ብልግናው ተስፋፍቷል። ሀያኡ ማደረቢትነቱ ጎልቶ በጣም በጣም ጎልቶ ይታያል። ደግሞ እንዳለመታደል ሆኖ ብዙ ሀያ አይባልም። ሳምንትም እንዳስታወስኳችሁ ሲጮህ አይሰማም። ሰማይ መሬትን የሚያጠፋ ዱንያ አኼራን የሚያበለሻሽ ነገር ቢሆንም ትውልድን የሚያመር እጅግ አደገኛ በሽታ ቢሆንም ሐቁ አልተሰጠውም። የሚገርማችሁ ወላሂ በጣም ብዙ ሰዓት ፈለግኩኝ መጽሐፍ የተደራጀ በዚህ ጉዳይ ላይ በጣም የተጻፈ ጥናት ወይም በደንብ ዑለማ አልኢስላም በሉትም ብቻ በምሁራን የተጻፉት መጽሐፎች ፈልግ አላገኘው። የረባ መጽሐፍ አላገኘው። ቂርጣቶች ነው ያገኘው። ትናንሽ ገጽ የሆኑ መጽሐፎች ነው ያገኘው። ምንድን ነው ይሄ የሚያሳየው? ነገሩ እስቲል የተሻለ ትኩረት እንዳልተሰጠው፣ በቂ ትኩረት እንዳልተሰጠው ጎልቶ ታይቶበታል። የተለያዩ ማቃቸውን ወንድሞች በዚህ ጉዳይ ላይ ሄረን ዘር ለመነጋገር ሞክረናል። መጽሐፍ ፈልጉልኝ፣ መጽሐፍ ፈልጉልኝ አልነገርኩት የለም። የረባ ትልቅ መጽሐፍ የሰጠኝ ሰው የለም። አሁንም ካላችሁ ልትሰጡኝ ትችላላችሁ። ጉዳዩ በጣም አሳሳቢ ከመሆኑ ጋር ማለት ነው። ወከአነሁ እንደሌለ ነገር ማለት ነው። አላህ በዚህ ዙሪያ ላይ ያወረደውን የቁርአን አንቀጽ ብትቆጥሩ አይዘለቅም፣ ሐዲሱን ብትቆጥሩ አይዘለቅም። በጣም ብዙ እጅግ አስፈሪ መሪ የሆኑ መልእክቶች አሉት ቁርአን ውስጥ። ነገር ግን ለዚህ ተመጣጣኝ ስራ የተሰራ ሆኖ አላስተዋልኩም በእኔ እይታ ማለት ነው። እኔ ማላውቀው ብዙ ነገር እንዳለ ያው ታውቃላችሁ፣ እኔ ማውቃለሁ። ለማንኛውም የአላህ ሱብሓነሁ ወተዓላ በጣም የጠላው ጸያፍነቱን በጣም ያጎላ የነገረን ነገር ነውና ለምንድን ነው ይህን ጸያፍ ነገር አላህ ሲነግረን ምንድን ነው ውስጡ ያለው? ብንሰራው ምን ጉዳት ስላለው? ባንሰራው ምን እንሆን ነበር? ባንሰራው ወይስ እናቋለን? ጨዋነትን፣ ንጽህናን፣ ክብርን ጠብቀን እንቆያለን። ስንሰራውና ግን እሱ ላይ ስንጨማለቅ ወይም ህብረተሰባችን እሱ ላይ ሲጨማለቅ ምንድን ነው የሚሆነው? ምን ምን ደረሮች አሉት? ለዛሬ እሱን እንይ። ደጋግሞ ማየቱ ደስ አላለኝም። ሐቂቃ ዛሬ ሰመራይዝ ለማድረግ እሞክራለሁ። ሌሎች ብዙ ርዕሶች ስላሉ ማለት ነው። ደግሞ ስለዚህ ፋሂሻ ብዙ ሰዓት ማውራትም ደስ አይልም። ሐቂቃ እስተኒሙ ሀዚህ ልቃዙራት አሉ ረሱል ስ ሰለም። ይህን ጸያፍ ነገር ተጠንቀቁ አሉ። አክል ባበሩ አሉ ፈኢን አለመ ቢኩም ፈሊስተኪር ቢሲክር ላህ ተዓላ ወሌቱ ኢላላህ ተዓላ። እንደው ከእሱ ከእኛ ከእናንተ መካከል አንዳችሁ የነካው እንደሆነ የገባ ከሆነ እዚህ ጉዳይ ውስጥ ፈሊስተኪር ቢሲክር ላህ ተዓላ በቃ በአላህ ስብሓነ ወተዓላ ሲትር ይሰተራል፣ ግርዶ ይጋል፣ ወጥቶ አደባባይ ላይ አያዋው። ከወንጀሎች እጅግ በጣም ጸያፉና አላህ ምናልባት የማይምረው ወንጀል ካለ ታውቃላችሁ የትኛው እንደሆነ? ያጀማ ሰውየው ማታ አላህ ስብሓነ ወተዓላ ሲሰራ የነበረው ወንጀል ሰተረው፣ በጨለማ ሰተረው፣ በተለያየ መንገድ ሰተረው፣ ወጥቶ አደባባይ ላይ ያዋ። የድፍረቱ ድፍረት ማለት ነው። እንደዚህ አታድርጉ አሉ። ተውበት አድርጉ። ሜዳ ላይ ወጥታችሁ ራሳችሁን እንዲሰራው ምናምን እንደ ፋሽን ነገርም አታውሩት። ይሄ በጣም የሚያስጠላ ወንጀል ነው። ሩበማ እንዳይምረው ምክንያት ይሆናል። አላህ የሰተረውን የነበረውን ራሱ የአላህ ግርዶ ገልጦ ራሱ ሜዳ ላይ የሚያዋርድ ሰው አላህ ሊምረው አይመጭ። ሻሂዱን አግኝተዋል። ምስክሩን በራሱ ላይ ብዙ አስቷል። ሌላ የችግሩን ስፋት ለማስታወስ ያህል እየፈለግኩኝ በዚህ በመከራ ካገኘኋቸው ዳታዎች መካከል በጣም የዘገነነ ዳታ ስንት ይመስላችኋል? አዲስ አበባ ውስጥ ብቻ 130 ሺህ ሴተኛ አዳሪዎች አሉ።
አንድ መቶ ሰላሳ ሺህ ሴተኛ አዳሪዎች አሉ። ይሄ የአንድ ትልቅ ከተማ ህዝብ ማለት ነው አይደል? ጀማ ኑሯቸውን እዚህ ላይ የመሰረቱ እድሜያቸው ከአስር ዓመት ጀምሮ የሆኑ ማለት ነው። በነገራት አስር ዓመት፣ አስራ ሁለት ዓመት፣ አስራ አራት ዓመት፣ አስራ ሶስት ዓመት፣ አስራ አምስት፣ አስራ ስድስት ወሰ የሚያገኙት በቀን ከሀያ ብር እስከ አርባ ብር። አብዛኞቹ ኮንደምም አይጠቀሙ። በዚህም ምክንያት ያው የምታው ገዳይ በሽታ እየተዛመተ ይገኛል። አሁን ስለ እሱ መጮህ ተትቷል። እንደምትሰሙ አይጮህም ብዙ ለመድ ነው። ችግር ሲለመድ ይረሳል። ከእነሱ መካከል የሚገርመው አብዛኞቹ በትክክል የወሊድ መቆጣጠሪያ ሜካኒዝምን ስለማይጠቀሙ እንኳን ያረግዛሉ። ሲያረግዙም እንደሚያደርጉ ያው ይታወቃል። አውቶማቲካሊ ይገድሉታል። አቦርሽን የተባለ ፈሳዱ ምድር እንደዚህ ያጥለቀለቃት ነው። እዚህ ጋር ዜና አለ፣ እዚህ ጋር ቀትለ ነፍስ አለ። በአንድ ጊዜ አንድ ቀን አይደለም ተሳስተው አይደለም ምናምን አይደለም ሀያታቸውን እዛ ላይ መሰረቱ። እዚህ ውስጥ ሌላ እንዳይመስላችሁ የእኛ እህቶች ብዙ አሉበት። ኢጃር ለብሰው ከፈለጋችሁ አሁን ከኔ ጋር ተሳፈሩ። ሰፈሬ ወደ አውቶቢስ ተራ ነው፣ በዛ በኩል አልፈን እንሄዳለን። ወላሂ ሁለት ሰዓት ተኩል ላይ የአውቶቢስ ተራ መንገድ ላይ ብዙ ኢጃር የለበሱ የእኛን እህቶች ታገኛለች። ሴተኛ ጋር ችግርን መሸሽ አይደለም የሚሻለው፣ ችግርን መጋፈጥ ነው የሚሻለው። ሜዳ ላይ ያለ ነው። ሁሉም ሰው ያቅሙን ያህል ያዋጣ ይህን ችግር አይለማል። በሀገሪቱ ላይ በቅርብ የሰማሁት ዳታ 400 ሺህ ሴተኛ ዳሪዎች እንዳሉ ይናገራል። አብዛኞቹ በዋና ዋና ከተሞች ላይ ነው። ታዲያ ለምንድን ነው ድርቁ ማይመታን? ለምንድን ነው ረሃቡ ማይመታን? ያዘማ ለምንድን ነው በሽታው የማያጥለቀልቀን መከራችንን የማያበላን? የአላህ ስብሓነ ወተዓላ ህግ በሚጣስበት ጊዜ የአላህ ቁጣ ይሆን የሚወርደው ረህመቱ አይወርደው። ይህንን እንረዳና ከዚህ ጉዳይ ላይ የምንችለውን ያህል ለመከላከል መሞከር አለብን። አላህ አቅም የሰጣችሁ ሰዎች፣ ተደማጭነት ያላችሁ ሰዎች እና ዱዓቶች አሁንም በየአደባባዩ እንደምናስተላልፈው መልእክት አስተላልፈው ይመልክ። ይህ በጣም ጠያፍ ነገር ነው፣ አደገኛ ነገር ነው። ትንሽ መነሻውንና ከሱም ጋር ተያይዞ ያለውን ፈሳዱን ከሱ ጋር የሚመጣውን ፈሳድ እስኪ እንመልከት። የመጀመሪያው ዑለማዎቹ በሙሉ የተስማሙበት ዚና ክብርን ያጎድፋል። እንደሱ የሚያዋርድ ነገር የለም ማለት ነው። ለአንድ ሰው ዒፋውን፣ ንጽህናውን፣ ክብሩን በአጠቃላይ ግርማ ሞገሱን ግፍፍ አድርጎ በሽልጦ የሚያነሳ ነገር ካለ ዚና ነው። ተአከዱ ያ ጀማ፣ ዚና የሚሰራ ሰው ፊቱ አያብራ፣ ወላሂ አያብራ፣ ይጠቁራል ፊቱ። ሁለተኛው ሳሂቡን፣ ይሄ ዚና በጣም የሚያዘወትርን ሰው ይህን ሰው የውርደት ካባ ያከናንባል ይላሉ። በዚህ ዙሪያ ላይ ረጅም ዓመት ኤክስፒሪየንስ ያላቸው ሰዎች ልብን ብትንትን ያደርጋል፣ በሽተኛ ያደርጋል። ካልገደለው ዛሬ ሳምንትም ካልገደለው በከባድ በሽታ ያጠቀዋል ብለናል። ከአላህ ጋር ይለያያል ሰውየው። ላ የዝኒ ዛኒ ወሁወ የዝኒ ሙእሚን አሉ ረሱል ሰለላሁ ዐለይሂ ወሰለም። አው ከማ ቃለ ረሱል፣ አንድ ዛኒ ዚናውን በሚሰራበት ጊዜ ሙእሚን አይሆንም። አማኝ የአላህ ታማኝ ባሪያ ሆኖ አደሴም ታይም ደግሞ ዚና ለመጫወት አይመጣለት እና ጀማ አይሰጠውም፣ እድል አይሰጠውም። በርካታ ቂሰሶች ልነግራችሁ እችላለሁ። መንገድ ጀምረው ብልን የሚሉ ሰዎች ያጋጠማቸውን ማለት የሚናገሩ ለምን ውስጣቸው ኢማን ስላለ ግፍር ያደርጋቸዋል፣ ከዚህ ቆሻሻ ይጠብቃቸዋል። እዚህ ሀሳቡን ብትንትን፣ ጭንቀቱን ብትንትን፣ ሀም ዘሙን ብትንትን የሚያደርግበት ነገር ሰው ይወቀው። ማዕሲያ አላ ራእሲ ዚና። ሌላኛው እጅግ አደገኛው ነገር በዘመናችን ቤት እያፈራረሰ ይገኛል። ቤት እያፈራረሰ ይገኛል። ቤተሰብ የምትሉት ነገር የህብረተሰብ መሰረት መሆኑን እናውቃለን። ያው ሁላችንም ቤት መትረሰን ነው ከቤታችን የምንወጣው አይደል? ትውልድ እንዲቀጥል ነው። ግን ዜና በሚነግስበት ጊዜ ሰዎች በአቋራጭ እርካታ እያገኙ ስለሆነ ቤተሰብ አይመሰረቱም። የመጀመሪያው ነው። የመሰረቱትን ቤተሰብ ካለ ያፈርሱታል በግድ የለሽም። ተፈጥሯዊ ፍላጎቱን ለማርካት ብሎ የመሰረተው ቤት ውስጥ ካልተብቃቀተው ቤቱን ለማፍረስ እየሄደ ነው። ይወቀው። ሴትዮዋም እንደዛው። አብዛኞቹ ዛኒዎች ቤታቸው ፈርሷል። እኔ በተጨባጭ ብዙ ዳታዎች አሉኝ። አይሁን ኢኽዋላ እንደሚገባቱ ሰዎች በተለያየ አጋጣሚ ሊያማክሩኝ ይደውላሉ። ግልጽልጽ አድርገው ይነግሩኛል። ያኒ ተቅሸዕሩ ሚንሁ ልጁሉድ፣ ጭንቅ የሚላችሁ ነገር ነው የሚነገራቸው። እንዴት ሙስሊም ሆኖ አንድ ሰው ትዳር እያለው ሚስት ልጆች እያሉት እንዴት ሌላ ሴት ጋር ይሄድና ቤቱን ያፈርሳል? እጅ ከፍንጅ የሚያዙ
በካሜራ የሚያዙ አሁን ይሄ ከኛ ቤት ያለ ይመስላችኋል? አለ ንነጋገር ሐቁን ንነጋገርና እንተራረብ መሸሽ አይደለም የሚያዋጣና እዚ ቤተሰብን ብትንትኑን ይያወጣ ይገኛል ስታ እንዴት አድርጋ ተቀበለዋለች ከዛ በኋላ እንዴት አድርጋ ተቀበለዋለች አንድ ሁለተኛ ሲያያት ሆነ ሲት ጋር ሆነ ወንድ ጋር ተለጥፋ ብታያት ምስት ወይን ሰዎች በካሜራ በሞባይል አንስተው ሲሰጡ ምንድን ነው የሚሰማው አጣምንም አው ሲዲ ኮፒ አድርገው ይልኩልሃል እንዲያ የዚህ አይነት ተጨባጮች ሜዳው ላይ በእኛ ለኛ በሙስሊም እህቶች ወንድሞች ይሄንን ማውራት ያስጠላ ነገር ነበር والله ደስ አይለኝም ነበር ነግሬያቸዋለሁ ሳምንትም ግን አለ ፋክት ነው በቃ እንነጋገርና ቤተሰባችንን ከዚህ አይነት በጣም ከባድ የሆነ ኢንፍራፍ ጀሪማ የሰው ዘር ላይ የሚፈጸም ወንጀል ነው ቤተሰብን ማፈራረስ ከባድ ወንጀል ነው ልጆችን ሜዳ ላይ መበተን ከባድ ወንጀል ነው ለስሜት ለቅጽበታዊ ስሜት ብሎ ማለት 15 ደቂቃ ይመራል አይደል ያገባችሁ ወንድሞችና እህቶች ፍረዱ ስንት ደቂቃ ይፈጃል ለዚህና ሳትስፋክሽን ወይ ምንድነው በጦሃራ ላይ ሜዳ ላይ እንኳን ያለው ማለት ነው እስም ከነመነካካቱ ከነመተሻሸቱ 15 ደቂቃ ይፈጃል ከዛ በኋላ ነዳ ማለት ነው አይለቅ አይለቅ እየተከታተለ አናታናትን ይላል ይሄ ወንጀል ሌላ ረሱል ሰለላሁ ዐለይሂ ወሰለም ሐዲስን ነው የምታረጋግጡበት በሽሩ ዛሊ ቢኸራቢ ቤቲሂ ወለ ባዕደሂም ብለዋል የምስራች በሉት ዛኒውን ቤቱ ይፈራርሳል ይቅረብ ይላቀኝ ቤቱ ይፈርሳል ብለዋል ወላሂ በጣም ከባድ አደጋ የምትፈራው ካላችሁ እኔ በዑምሬ በጣም መጥፎ ነገር ቢደርስብኝ ካላችሁ ኦብየስሊ ሁላችንም በዲናችን ላይ ከሚመጣው በኋላ እኔ ቤተሰቤ መፈሰስ ፐርሰናሊ ቢጠይቁ ስለ ግሌ ላወራችሁ አይደለም መሰለኝ ብዙዎቻችሁም እንደዛ ነው ሰኪናውን ጥራሩን እረፍታችሁን የምታገኙበት ቤት ሴት ላይ ያደረጋችሁበት ቤት እንዲፈርስ ለ15 ደቂቃና ለ10 15 ደቂቃ ለሚደርስ ሳትስፋክሽን ሰዎች ቤታቸውን ያፈራርሳሉ ይበታተናል ከዛ ልጆች ይበተናሉ ልጆች ላይ ብዙ ነገር ነው ያገኘውት በዚህ ሁኔታ የተበተነ ልጆች ቤት ውስጥ የሚያድጉ ልጆች ብዙ ነገር መስከልከል ነው የሚያጣው ስንቱን በስንቱ ሰዓት አወራቻለሁ እንጂ አይዩ አለሰው አላሳት ማይ ተፈቃን ዚና ውስጥ ሰው ይቀላቀላል አንዳንድ ሰዎች በአንደበታቸው የሰማውትን ነው መነግራቸው እርጉዝ ሴት ይወዳሉ እርጉዝ ሴት ይወዳሉ አባብለው ዚና ያደርጋሉ ረሱል ሰለላሁ ዐለይሂ ወሰለም ያሉትን አጃይብ ነገር ልንገራችሁ አንድ ሰውን አዩት ባሪያ ገዝቶ ባሪያው እርጉዝ ናት ባሪያው ምንድን ናት ሐላል ናት አይደል ባሪያ ሐላል ነው ታውቃለህ ንብረቱ ናት ሴክስ ያደርጋት ፈለገ ረሱል ሰለላሁ ዐለይሂ ወሰለም ከለከሉ ምን እንዳሉ ስሙ ለቀድ አሐምቱ አሐመምቱ አን አልአነሁ ለአነን يدخل معه قبره አለ ይሄ ሰው ይሄን እንዴት ይሰራል ይሄን ሊሰራው والله አስቤ ነበር ሊረግመው ከእርግማኑ ጋር ቀብር ይገባበት ሆነ እርግማን ሊረግመው ነበር አለ ያላህ መልእክተኛ ከዛስ كيف يورثه وهو لا يحل له እንዴት አድርጎ ነው ወርስ የሚሰጠው እሱ ሐላል ሳይሆንለት ይሄ ሌላ ሰው ልጅ ነው ካወረሰው የሱን ገንዘብ ካወረሰው ይሄ ልጅ ሐላል አይደለም ለሚወርሰው ገንዘብ አንድ ነው كيف يستخدمه وهو لا يحل له ደግሞ የባሪያው ልጅ ባሪያ ነውና እንዴት አድርጎ ነው ባሪያ አድርጎ የሚይዘውና ከሐዳሚን ያደርገው وهو لا يحل له ልጅህን ባሪያ አድርገህ ማለት አትችልም ይቀላቀላልና ዘር ይቀላቀላል ያንተ ልጅ ነው ወይስ አይደለም እርጉዝ ሆነ ይታደር እንግዲህ ይሄ ሐላል በሆነችለት ሴት ላይ ከሆነ ፈተፈ ቢዲና እንግዲህ ተነገረኝ ነገር ነው ነግራችሁ አንዳንድ ሰዎች እርጉዝ ሴት ይወዳሉ ስለዚህ እንደምንም አባብለው ያረገዘች ሴት ይፈልጉና ዚና ይተባላል ዚናዋን ዘር ማቀላቀል ሌላ ጥፋት የሰው ሚስት ማበላሽ አባብለህም ይሁን አታለህም ይሁን ምንም ምንም ይፈጠርጎ ማለት ነው ና በጣም ጠያፍ ዜና ወሬው የሚያስጠላ ወሬ ነው والله العظيم በጣም ያስጠላ የሚደብር ወሬ ነው ግን ድርጊቱ ደግሞ ከዚህ የበለጠ ይቀፋል ያስጠላል እንዴው አቅል ላለው ዘሚር ላለው ዘራ ምን الايمان ክብር በውስጡ ላለ ሰው እንጂ አይደረግ የሚደረግባቸው አጋጣሚዎች ግን እየበዙ መጡ ምን እናደርግ ምን እናደርግ ያው ሜዳ ላይ ተነ لا لكن قصة رسول الله صلى الله عليه وسلم من ذي هذا أيما امرأة أرسلت على قوم ليس منهم فليست من الله في شيء كهزبوت يالهون اللي وده هزبوت شو يعمل قد في شيء كامل بعلى الله فبعلى من تدالك لجهنا كدالك السوق اللي جوائبا لأن أنت من أسنا
የወንድማችን ልጅ ምን አትና ጀማ ልጃችሁ ናደ የወንድሜ ልጅ ነው ብለ ተቀላቀለዋል። ይሄ የባለ ልጅ ሆነ ደግሞ ልጇ ነው አክስ ይመንጅለት ጽምና ኦልሞስት ይሄ ልጅ አጅነብ ይሆነ ከቤተሰብ ጋር ለሰንደ ዙራኢን ትሪት ይደረጋል። ብዙ ነገር ነው ምስክርም ያወጣው አይደል? ግን የሌላ ሰው ልጅ ስለሆነ ለአባቴየም እንብላለች ያንተ ልጅ ነው ብላለች ለአያቶቹ አያት የልጅ ልጃችሁ ነው ብዙዎች ይደሰታሉ ዘመድ መጣለን አይደል? ምትደሰታለን ሁላችንም ወንድማችን እህታችን ሲወልዱልን ግን የነሱ አይደለም እንደዚህ ያደረገችን ሴት አሉ ረሱል ሰለላም ከአላህ ዘንድ ምንም ጻፋንታ የላትም ነው ولن يدخلها الله جنته ايخذبات جنته وايما رجل جهد ولده وهو ينظر اليه احتجب الله منه وفضحه على رؤوس الاولين والاخرين بوند بكل ما له اسمه ليجون يكاد اياهو يمكد يني لجا يدلم بيقولوا يمكد انسو الله سبحانه وتعالى يوارده والله بمتي علامات بوچين كمجمرات كمجرشا بسبسبه بسكن الله يوارده ليجون يمكد በምንም አጋጣሚ ተፈጠረ ልጅ ነው ለሌላ ሰው ትንሽ ታደርጋለች ልጅን ያላባክ ማስተራፍ አይቻለም። ሌላኛው ዚና አላቃ ሙአከት ነው ቴምፖራሪ ሪሌሽንሺፕ ነው ጊዜያዊ ግንኙነት ነው ምንም አይነት ኃላፊነት የሌለበት ፈጽሞ ኃላፊነት የማይሰማቸው ሰዎች እንጂ ዚናን አይደግፉም ሌሎች ለምን አገኛት በይዝሞን ላንድ ወጣ ስለዚህ ይሄንን ተነግረው ወላይ በአንድ ሞመንት ሰዎች ወደ ዚና ይሄዳሉ ወስተዛ በአንድ ሞመንት በአንድ ጊዜ ይገናኛሉ ያወራሉ ይነካካሉ ተያይዘው ሄዱና ዝናውን ሰርተው ደሞ ይለያያሉ። ክብር የለም እንዴ ያ جماعه? እረ ሴት እኮ ክብር ነበረች። ሴት በጣም ክብር ነበረች እኮ ተናማ አሁን ድረስ እንዴት ነው ያለው? ክብር ባለበት ቤት እኮ ሽምግልና ሄደን ተልከን ዛሬ አለ ነግራችሁ ተመካክረን ነው ምን ነግራችሁ ተብሎ 15 ቀን ተመለሱ ተብሎ በ15 ቀን ስንት ዘመድ በደንብ አላገኘንም አያቷ አልተገኙም አጎቷ አልተገኙም ተብሎ እንደገናውን 15 ቀን ተቀጠሮ ተሰጥቶ ይላል አخيري ባሉ ፕሮሰሶች ከዛ ተብሽ ተለበስ ማህር ልብሷ ቤቷ የታለው እንጥቷለው ቆጥተብሉ ስንት ዘመድ ጣልቃ ገብቶ ስንት የተከበሩ ሰዎች በተሰበሰቡበት ነው እኮ ልጅ ሴት ልጅ የምትሰጥ ይሄ ሁሉ ነገር ሰውን ሐላል ለማድረግ ማለት ላንተ እኮ ሐላል ለማድረግ ይሄ ሁሉ ፕሮሰስ ይሄን ሁሉ የክብር ፕሮሰስ ኡሚ ዞር አብሽ ተሽከነጥሪነት ታያለሽ አማቆሉን ሀዝ አይሆንም ክብር ያላት ልጅ መቼም ይሄን አትሰራ አትሰምሩልን ነው መቼም እዚህ ቤት ያለን ሰው ታም ያደረክኝ አይደለም ስለዚህ ቶይምፖራሪ ዚናን ይፈጽሙ ሰዎች ልክ የእንስሳ ስራ ነው እንስሳት ታቃላችሁ ወራት አላችሁ ወራት አላችሁ ውሻን ብትወስዱ አህያን ብትወስዱ ከብትን ብትወስዱ ይሆን ወራት አላችሁ መስሪያ ጊዜ አለ እዛ ሰዓት ላይ እንት ነው ሪፍሌክስ ነው ሪፍሌክስ ነው ይደረጋል በቃ አለ አባትነት የለው እናትነት የለው ምናም አማችነት የለው ይላከሪ ምንም ተከታታይ የሆነ ኃላፊነት ስለሌለበት ሰዎች ይወዱታል። ሌላ ዚና ለግድያ ያነሳሳል ለግድያ ያነሳሳል ሚስትህን አንድ ሰው ዚና እየሰራብህ ብትደርስ ነፍስን ትቆጣጣራለህ ወይስ ፕሮቪት ትገድለዋለህ? ታክ ብዙ ሰው ይገድለዋል በዚህ ላይ ተገድለዋል ምድር ላይ ደም ማፍሰስ ተከስቷል በዚህና ምክንያት ይሄ አንዴ ሁለቴ ሶስቴ አይደለም ብዙ ኬዝ አለ ብዙ ኬዝ አለ ከዚህ እንደውም ባለፈው የተማውት አንድ ዜና ፍርድ ቤት ነጻ ለቀቀው ሰውየው አንድ አመት ፈረደበትና ነጻ ለቀቀው ሚስቱ ከሌላ ሰው ጋር የሁለት ልጆቹና ከሌላ ሰው ጋር ስትዳራ እጅ ከፍንጃይ ዞር ሲል ሽጉጡን አገኘው አነሳና ደቀደቀው የ25 አመት ጎረምሳ አንድያ ልጃቸው ቤተሰቦቹ አጥቶ ያንን አንድያ ልጃቸው ነው ጎረምሳ ልጆችም መንግስት ወሰዳቸው አባት እስርት እቺ ባለቤት መቼም ሸሪዓ ቢኖር ኖሮ ምን እንደነ ያደርጋል ቀጥቶ ይገድላት ነበር አይደለም እድልም ልጆቿ ሜዳ ላይ ነበር ምንድን ነው እዚህ ሰውዬ ከአንድ አመት በኋላ ወጣ ይሄ ጥሩ አማታቸው የነበረ ሰው ደመኛቸው ሆነ ለሷ ቤተሰቦች ለአማቶች ለልጆቹ ምንድን ነው አሁን ለልጆቹ ምንድን ነው የሚነግራቸው ስለናታቸው እንዲህ ቀፋፊ ነገር ነው አላ ትንሽ አቅለ ደሚር ላለው ሰው ማለት ነው። ሌላኛው ዚና ሁል ጊዜም ቢሆን ሀዘንን ጭንቀትን መከራን እንጂ የእውነት ሳትስፋክሽንና ደስታን አውርቶ አያውቅም። ይሄን የሞከሩት ሰዎችን ጠይቋቸው ዚና ሰርተው ሲነሱ የሚከታተላቸው ነገር ቢኖር ጸጸትና ፍርሃት ነው። በሰው ሴት ላይ የሰሩት ከሆነ ውርደት አለ ሊገድላቸው የሚችል ባል አለ በሌላ በኩል አይደል መቼ ትለቁታላችሁ እንዴ ለምን ገደል ያገባን ፈለገ ነገር
ክብር ማስጠበቅ እኮ ሸሪዓችን እንዳላማ ነው ብለናል አይደል? ክብርን አድምስተን ማለት እሷን ትደፍርበታለች ትታደለዋለች ወለው ሞተ ሸሂድ አንተ ሐቅም ላይ ተመረ መማተ دون عرضه فهو شهيد አይደል? ረሱል ሰለላሁ ዐለይሂ ወሰለም ክብሩን ለማስጠበቅ ይታገል የሞተው ሸሂድ ነው። እግዚአብሔርን ትንሽ ቅንቅ ይመጣል። ሌላኛ ሳምንት ምን እንደነገራችሁ የዚና መስፋፋት ማለት የአኺራ መቅረብ የዱንያ መበጣበጥና መተረማመት የሚያሳይ ከባድ ዜና ነው። ያ ኡመተ መሐመድ አለ ረሱል ሰለላሁ ዐለይሂ ወሰለም ጠሯቸው አይዋ ለኸው ለኸው ለበይክ ወሉ والله انه لا احد اغير من الله ان يبني عبده او تبني امته በአላህ ይሁንብ እንደ አላህ የሚቀና የለም። አንድ ወንድ ቢሆን ሲፋረ ዜና ቢሰራ ሲያየው ከአላህ ይደበቅ የለም አይደል? ከአላህ የሚደበቅ የለም። የሆነ ጉዳይ መፈጸም ከፈለግን ዜናም ይሁን ሰምርም ይሁን ሌላችን መጥፎ ነገሮች መስራት ከፈለግን እንግዲህ መሬት መፈለግ ነው። ሌላ መሬት አላህ ማያይ ወዚኛው መሬት ላይ አላህ ያያል ማለት ነው። እንደ አላህ የሚቆጣ የሚቀና የለም አለ ረሱል ሰለላሁ ዐለይሂ ወሰለም። እንዴት አጥብቆ የሚከለክለው ማለት ነው። ተፍሲር አለው እዛ ዝርዝር ውስጥ አንገባም። والله لو تعلمون ما اعلم لضحكتم قليلا ولبكيتم كثيرا ليه ما قوم بتاكو نورو بزو انقساچو تنيش بساقاتو نبر انجو يتعرضوت نبر ينقشاشا نغرو ليلانيا بركات تبشيتاوچ منشانا مدارشا مهونو تاغنيتالله بركات تبشيتاوچ كزي ناغار تايزو زاري عالمدمن ييترامسوت يميگنيو بشيتاوچ بمولو منشاچو زينانا ام من اشراط الساعه الرسول صلى الله عليه وسلم ليلانيا أن يرفع العلم ويظهر الجهل ويشرب الخمر ويظهر الزنا ويقل الرجال وتكثر النساء حتى يكون 50 امرأة القيم الواحد يعني ان دي اراد تبشتاوت يسفافالو اراتونم يياياناچي مسلين كتقتلني ساعات يقيام امر متاكل جهل مسفافات نو علم منسات نو ما هي منت مسفافات خمر مسطات زنا يفامو زنا يفامالو ايلهو ايوه متشلثه شي سيتوچ አለ ማንም ሃይባይ በጎዳናችሁ ላይ በአዲስ አበባ ጎዳና ላይ ሰውነታቸውን ይሸጡ ይገኛሉ። ማንንም የሚቆጣቸው የለም። በኢትዮጵያ ህግ ዚና ወይም ደግሞ ሴተኛ ዳርነት አልተፈቀደም። ግን ይቆጣጣራቸው የለም። እንደውም አንዳንድ ሰዎች ህጋዊውን ይያሉ ይያጎረመረሙ ይገኛሉ። ዚና ሰርቶ ገንዘብ ማግኘት ህጋዊውን እንደውም መንግስት ግብር ይሰብስብ ይያሉ ማውራት የጀመሩ አይና አውጣ ዳረቆችም ይያጋጠሙ ነው። ይሄ አሁን ምላቹ የወንድና የሴት ዜና ነው። ሌላው አይነት ደግሞ እየተስፋፋ ያለ ማህበርም አደረጃው ሰልፍ እንወጣለን መብታችንን እናከብራለን ይያሉ ያሉም አሉ ታቃላችሁ ሊዋጥስቶቹ እንደዚህ የሚቀወማቸው እና የሚናገራቸው እና እስከመስፈራራት ደርሷል ታማናችሁ ሆሞሴክሹዋሊስቶቹ ማለት ይሄ ወንድ ለወንድ የሚሆን ሴቶቹም ማህበር እየመሰረቱ ነው ታማናችሁ በሚስጥር ማህበር መስርተዋል ወንዶቹም ማህበር መስርተዋል በሚስጥር መንግስት ወቀና ይስጠን ይያሉ እየታገሉ ይገኛሉ ሳያፍሩ ሳይሸማቀቁ አህያ ወንድ አህያ ወንድ አህያ ላይ አይወጣም والله العظيم ወንድ ውሻ ሴት ውሻ ላይ ነው የሚወጣው ውሻ ከዚህ የባሰ እጅግ እንስሳዊ የሆነ ድርጊት እየፈጸሙ ይሄን የሚቃወማቸውን ሰው ዓለም ላይ ያሳደዱ መከራውን ያበዛል ባለፈው ዜና ላይ ተምታችኋል ይመስለኛል ያኛውን ፊሊፒናዊ እንዴት እንዳደረጉት ማለት ነው እንስሶች ናቸው አለና በቴሌቪዥን መስኮት ላይ ተናገረ ከምስራቅ እስከ ምዕራብ ዘመቱበት ስሙን ማጥፋት ከብናም ከሥራ ቦታዎች ማባረር ለአኺሪ ብዙ መከራ ነው ያደረሰበት። مرحبا እንኛ አደጋውን ከተናገር አንድ ነገር ብቻ እንጨምራለሁ والله ዛኒ ማለት እጅግ selfish irresponsible ሰው ነው ይላል አንድ ሪሰርች። አብዛኛው ዛኒ ወዝናት በጣም ኃላፊነት የማይሰማቸውና በጣም ራስ ወዳዶች ናቸው። ለማን እንኳን ደንታቸው አይደለም ዚና ተርፋት ያረጋግጥ ሲት መታግራቸው ለተደፍታ ስታለቅ ከጉዳው ጣይ በቃ አንድ መላፈልክ ይጥላቸው አይቀበሏት ይታክሻለሁ ኡሚ እንደዚህ ነው የሚሉሽ። በጣም የሚገርመኝ ይሄው ሰልፊሽ ሜንታሊቲያቸው ደሞ ትዳር መመስረት ይፈልጉ ማንጋ እንደሚሄዱ ታውቃለህ አፊፋቶቹ ጋር ይሄዳል በጣም ጾሃራ የሆኑ ሴቶች ጋር ይሄዳል። ናም አላህ Subhanahu Wa Ta'ala ግን ከልክሏ ታውቃለህ አዛኒ ላንኪሁ الا ዛኒያ አው ሙሽሪክ وذلك لا ينكحها الا ذان او مشرك وحرم ذلك على المؤمن فاسمو مؤمن يونسو ايمان ያላችሁ عند مجرم ذان اتاغبام እሱ ማግባት የሚችለው ወይ ሙሽሪክ ነው እነማን ሙሽሪኩ ነው ነጃሱ ነጃታ ስለሆነ እነሱ ያዙ
ወይም ደግሞ ዛኒዋን እንደዚህ ተመላለቀችውና ኢፋ ይለላት ኢማን ይለላት ካላህ ጋር አላቃ ይለላት ባለከ ፈልጎ ቢጤውን ያግባ እኩይነት እኮ ሁሉ ቦታ ነው አይደለ ፍደሰብ እኩይነት እኮ በገንዘብ ብቻ አይደለ በጎሳ ብቻ አይደለ በትምህርት ደረጃ ብቻ አይደለ በጧሃራ በንጽህና እኩይነት አለ الخبيثات الخبيثات ቆሻሾቹ ለቆሻሾቹ አላማ ንጹሃኑ ለንጹሃን ነው የሚስተዋለው ከእንደዚህ አይነት ባለገ ወረደሽ አማችነት የለም ወሁሪ መዛሊክ አለ المؤمن አማችነት የለም ወጃአልናኩ ነሰበ ወሰህራ አላህ የተመጣደቀበት ሁለታ ነበር ዝምድናና አማችነት ማለት ነው አደረግናችሁ ለብቻ እንደዛት እንዳትንቀለቀል አማችን ዘመድም አማች ዘመድ ነው የሚስተናት ያንተና የሚስተባት ያንተ አባት አክተ የሚስት ወንድሞች እህቶች ያንተ ወንድሞች እህቶች ናቸው ዘመድ ይበዛልህ አንተ ሚስት ስታገባ ቃል አለ ወጃአልናኩ ነሰበ ወሰህራ ان اي اي جبوا ما بالغ بالغ انا ما سمعت يدوا اما سمعت كبر سلوه ما ايتصوم له هدو ذا اندا تملالقاتو اندا با اندا كبال كبالغاتو غاري با الله توبه تن يرزقو نمن يلتال ان كان مسلمين مسلم كون ازي لجين امكان سمعت من نتنققو نغير ما معناتنا مرحبا ان دينا بالام يابركاتها يالو منشاو منان بلا اندا دريتوچ وندموچ በተለያዩ ወጥረቆች ላይ እንግዳት እናወራ መነሻውን በጣም ብታወራው ሰው ምናልባት ይገነዘበው ዘንድ ታቢ مرحبا አንደኛው ነው ትልቁ ፈተና የመሰለኛል ያ جماعه ከቻጣው መደበላለቀ የወንድና የሴት በጣም ለከቻጣው በየቢሮ በየንግድ ቦታው በየመድር ቤቱ በየለቅሶ ቤቱ በየሰርግ ቤቱ በጣም ከቻጣ መደበላለቀ ሴትና ወንድን ጭራሽ ደዩስ ሆነናል አንዳንድ ጊዜ ሴቶቹ አጠገባችን ቢቀመጡ ብዙ ስሜት አይሰጠንም አይደል አንዳንዶቻችን ታክሲው ላይ ምናምን ላይ ስታስ ማለት አላኩላል ይሄ በጣም ቀራረቡ ትንሽ አቅም የቻለውን ያህል እኔ ይገባኛል በሪያሊቲያችን ምን ኖርበት እውነታ በደም ባርገው የምኖርበት ባክ ስለሆነ ይገባኛል ለነስተግኝ ዳንስቶቻችንን ሜዳ ከመላክ አልተቆጠብንም አልቻልንም ተስበ ነው እኛም ሜዳው ላይ ካለው ሪያሊቲ ጋራ ምን ኖርበት ተደበላለቀ ወይም ሄትሮጂኒየስ ሶሳይቲ ስለሆነ ለብቻችን የራሳችንን ደሴት መስራት አንችልም ግን ከባዱ ነገር ያው መነሻው ለማድረግ መሞከር ነው አላ ራስ ያለው ሜንታሊቲ መነሻው ይመስለኝ ነው አደሙ ኢማን ወይ የልብ መድረክ ነው በኢማን ባዶ የሆኑ ልቦች ላይ ነው እንጂ ሸይጣን እንደዚህ እንደፈለገ የሚጨፍረውና የሚያዋርደው አውዙ ቢላህ መቼም ትንሽ ኢማን ብርሃን ያለው ሰው አውዙ ቢላህ ብሎ ይከላከለው አላችሁ አይደፈርም እንደም ቆሻሻ ነገሮችና እሱ ነገር ላይ ትንሽ ፍርሃት ማሰብ ይቻል ጥሩ ነው የምትችሉት ያህል ሁለተኛው እጅግ እየከበደ የመጣው በዘመን የትዳር ጉዳይ ነው። በተለያየው አጋጣሚዎች ትዳርና በረታታለና በረታታለን እንደው ሰዎች አፊፍ እንዲሆኑ ከተፈለገ ሴት ልጆች በተለይ ቤት ቁጭ ብለው እድሜያቸው 23 26 28 ምናምን ይያለ ነገር ግን በተለያየ ቅድመ ሁኔታዎች እንደው ተጨባጭነት በሌላቸው ወይም አሳማኝነት በሌላቸው ቅድመ ሁኔታዎች የተደረደረ ትዳርን ማጓተት ወደኋላ በቃ የበሉ እየጠጡ በተለያየ አጋጣሚዎች ይሄ ነገር እንደሚያስፈልግ ያመነ ውስጣቸው ስሜት ነው መቆጣጠር ከተወሰነ ጊዜ በኋላ የራሱን ጫና አለው እየታወቀ አባቶችም ወንድሞችም እናቶችም ሴት ልጆችን በተለይ ወንዶች ልጆችን ከደረሱ ነው የሆነች ነገር ስራ እየሰራ ከሆነ በቃ የኩኑ ፉቀራ ይግኒሁላሁ ሚን ፈድሊ አጋባቸው ወአንቺሁ ብሏል አላህ አጋባቸው አያማሚንኩም ላጤዎቹን ላጤ አይታመንም ጭጣን እናዳጋ ላጤ አይታመንም በሆነ ሞመንት ሊሸወድ ይችላል ሊሳሳት ይችላል እንኳን ላጤዎቹ አይደለም እኔ ያለኝ መረጃ ቀድም ነግሬያቸዋለሁ ወላሂ 50 አመት 40 አመት 45 አመት ምናምን ሰዎች ናቸው ቤታቸው በዚህና ከፈተነ ይያፈረሱ ያሉት ወላሂ ተብከነና ስለዚህ የሴት ልጆቻችንን በጊዜ መሰብሰብ ወንድ ልጆቻችን ያገቡ ትንሽ ተምኪን ያላችሁ ሰዎች እስኪ ይሄ ነገር ላይ ተደቃ አድርጉ والله ان عند عليموش من سيناገሩ ሰሞ በጣም ምርጥ ትልቅ ስራ ብሎ ማለት በዚህ ዘመን ያላገቡ ወጣት ወንዶችና ሴቶችን ማጋባት ነው ይላል ሊያነው ፈሳድን መከላከል ስለሆነ ማለት እንደኛ አይነት አንደበት እንጂ ሌላ ምንም ነገር የሌለው ሰው ያው ይናገራል ይሄ حرام ነው ይሄ حلال ነው ይሄን እናበረታታለን ይሄን ደግሞ ዲስከሬጅ እናደርጋለን ሌላ አቅም የለም አቅም ያላቸው ወንድሞች ግን አንድ ልጅም ቢሆን ማጋባት ይችላል ጣጣውን በመቻል ማለት ይወጪ ጣጣውን በመቻል ስራ በመስጠት ሊሆን ይችላል እድል ያላችሁ መጃጃ ወንድሞች በቃ የምታቆጥ አክላ ቁጥር የሆነ ልጅ ካለ ስራ ስጡትና ምስትዳሩ አይን ከስከስ አንድ ቀን የተሳሳተ ከዛ በኋላ የመደጋገም እድሉ እየሰፋ ይመጣል ሌላ
ሴቶቹ በቃላት መታለል በጣም ይበዛባቸዋል። ወንዶቹ ትንሽ አላህን የማይፈሩት ወንዶች እጅግ ሸንጋይና ፍቅር ናፍቆትን እንደዚህ ስሜትን የሚቀሰቅሱ ቃላትን በብዛት ይናገሩ። በቃታቸው ማሻአላ ተባረከላ ተጨልዮች አሉ። አላህ ይሆነ ከነሱ ጋር አላህ ይጠብቀን። በእነሱ የመሽወር ሜንታሊቲ በጣም አደገኛ ነገር ነው። ይሄንን አንድ በሉ ሃይ በሉ። በፍጹም ባትፈቅዱ ጥሩ ነው። ከናንተ ጋር አጅነቢ የሆነ ወይም ደግሞ ዝምድና የሌለው ማግባት እናንተ ማግባት ከሚችል ወንድ ጋር ረጃጅም ሰዓት ጨዋታ ሰዓት በስልኩ በፌስቡኩ በኢሜሉ በዋትስአፑ በመናምኑ እማታቁት ዓለም ውስጥ ይከተታችኋል። ከዛ በኋላ መውጣት አይቻል። ባለፈው አንድ ትርክ ሙስሊም ናት ለተዘቦቿ ነን ሙስሊሞች ነበሩ ሰልማ ረጅም ዓመት ኖራለች። እናቷ ሙስሊም አባቷ እናቷን ሙስሊም አባቷ ሙስሊም ነበሩ። አላኩን ያል ድራብ መስለስ ምናምን እንግዲህ ካንድ ልጅ ጋራ በዚሁ ባፈጮልነቱ ሙስሊም ካልሆነ መሲህ ካፊር ተዋህደች። ከዛ በኋላ ብትመከር ብትዘከር ምን እንደምትልታቃለች አሚላ ብትላለች ፍቅር ይዞኛል ስለዚህ ላገባው ማለት እረንት ልጅ ዑምርሽን በሙሉ ዝናት ተረለሽ ዑምርሽን በሙሉ ዝናት ተረለሽ አቅለለሽ ይሄ ሰውዬ ነገር የመርሃባ ላይ ሆኖ በየትኛው መዝሐብ አይበቃልሽም ማለት ምንም እንደ ሩብ የለውም ታውቃለህ። ካፊሮን ሙስሊም ሲሄድ በምንም መጋጠሚ አይበቃልም። ያ ሌላኛው አጫጫጫ አጀንዳ ሊሆን ይችላል ይሆናል እሱም እኔ ይፈቅድ ያለ አይመስለኝም። በዚህ ዘመን ጠይቋል ይመጫችሁ ይፈቅድ ያለ አይመስለኝም ያለብን ተጨባጭ የሚያስፈቅድ ስላልሆነ ማለት እንዴት ባጭሩ በምንም የተሸወደች ይችላል። አይ እንዴ ጁማ አትሰግድም እንዴ ምን ነካሽ አዛን እኮ ብሏል ምናምን ይላል። ያው ይሄ ባሉ ያታልላት ግን በቃ አንቺን በሃይማኖት እኔም በሃይማኖታችን መኖር እንችላለን። ዑምሯን ዚና እየሰራች ነው በሃይማኖቷ የምትኖረው እንጂ ገደገኛ ነገር ሆነ። ሌላኛው አለባበሶች ናቸው በጣም እየፈተኑን ያሉት። ለዚህ ቢያን ሰላኻዋት ሙስሊማት አልአቲፋት አላህ ይጠብቃችሁ አላህ ይፈትራችሁና ተፈተሩና የሌላው ይበቃል። ለወንዶቻችሁ ስትሉ ተፈተሩ ስብሳችሁ ልበሱ አስተካክላችሁ ልበሱ አስተካክላችሁ ልበሱ ይስተመርበት አባያውና ይጠበባል። ብዙ ነገር ነው ያለው አለባበሱ ምንም ያልተለየ አለባበስ አለ ከሌሎች አለ። ገላ ይሸፍናል ሙሉ ቅርጽን ያሳያል ሙሉ ቅርጽን ከኋላ ከፊት እሱ አይደለም አለባበሱ ሰላማዊ አለባበስ ስርዓት ይዱና ጎብኝ ጥብቅ ነው የሚያደርጋችሁ ያስከብራል አያዋርድም። ዲኮሬሽን በጣም የበዛበት አይ ካቺንግ ይሆን አለባበስ በጣም ይሄ ለዚህና በጣም ያበረታታ ይገኛ እኛ አናዋጣ ደግሞ እኛ አናዋጣ። ሌላኛው ተስፋ መቁረጥ በርግጥም አንዳንድ ጊዜ ሳይንስ ታረጋግታለች 28 ተመርቀዋል አንዳንዶቹ የለም 28 28 29 34 ባለ እዚህ ቶሎ ተስፋ ይቆርጣል። የተገኘን ሰው ለመያዝ ጥረት በሚደረግበት ጊዜ አንዳንድ ጊዜ ቶሎ የመሸነፍና የመርሳት ነገር አለ። ሌላኛው ከገቡበት በኋላ የማይወጡ እንቶች አልፎ አልፎ አጋጥሞኛል ተስፋ የሚቆርጡ ማለት ነው። የአላህን ረህመት አጥሉ ወይ የሚመለከቱ እንቶች ይሄን ሊተውት ይገባቸዋል ብዬ አስባለሁ። በዛው ላይ እንዲቀጥሉበት ምክንያት እየሆነ ስለሆነ ማለት ነው። ካላህ ረህመት መተስፋ መቆጥ ከባድ ወንጀል ላተ አሱም فانه لا يأكل الروح الا الى القوم الخاسرون خاسروت يكثرونا كافروت ناتو እንጂ ካላህ ረህመት ተስፋ የሚቆርጥ የለም። መደናነቅ ቅጣጡ መደናነቆችን በጣም በሽታ የሆኑ ይገኛሉ። ማድነቅ በቦታው በተገዱ ሌብል ሲሆን አንድ ነገር ነው። ግን የሌላ ሰው ሴት ማድነቅ ምን ይሉ ተማርኛ የሌላ ሰው ባል ማድነቅ ምን ይሉ ተማርኛ አይፈቀድም እኮ ወደ ሌላ ነገር ነው የሚቀሰቀሰው። በተለይ አንዲት ሴት የሆነ ወንድን ማድነቅ ከጀመረች እሱ ውስጥ የምትከተው ብዙ በሽታ አለ። እንኳን ማድነቅ አይደለም ድምጻችን የሆነ አሽሙርሙራችሁ ወይ እንደማሳምራችሁ አትናገሩ እኮ ነው ያለው አላህ። ምን እክነቱ فيما الذي في قلبي مرض ልብውስ ያለው ችግር አለ። ወንዶቹን አስተክሉ እህቶች ወንዶቹም ራሳችሁን አታጋልጡ። ለዚያ ነው እነዚያም በጣም ዲኮሬትድ የሆኑ በዜማቸው መሳሪያቸው ነው የተቀነባበሩ የሚወጡ የውሸት ድርደራዎች ሙዚቃዎቹ
ሰውን እንደታ እንደሚያሳዝኑ ሁኔታ በቃ ትሪክ ያደርጋል። አንድ ሙዚቀኛ አንድ ጊዜ በቴሌቪዥን በሬዲዮ ይሄ የራሱ የግል ታሪክ ነው አሉት። አንድ ዘፈን የዘፈነው በጣም ተቆጣ። እኔ አገናኘዋል እኔ ስራዬ ነው አርቲስት ነኝ እንጂ ምን መዘያ ነው ህይወት የለኝም አለ። ምንድነው ሸጌ የሰርግሽለት ምናምን ጥሪሽ ደርሶኛል ምናምን ይላል። ከዛ ይሄ ያንተ ታሪክ ነው ብሎ ኢንተርቪው ሲያደርጉ ተቆጣ። እኔ እንደዚህ አይነት ከቢስ ህይወት የለኝም ማለት ትዘፍነዋለህ ግን ሰው ጥለዋለህ እንዴ? ሰውን ሰው ወደለታል አለ ዘፈን። በጣም ብዙ አመት ሆኖ አለ ዘፈን የምታውቁት ታውቁታላችሁ። ምንም ሩቅ አይደለንም እኮ ሌላኛው ትንሽ እንደው አቅል ለሆነ አቅል ለሆነ ሰው ያለ በዘመናችንማ ማየት በጣም የሚያሳዝን አንድ ነገር አለ። ሰዎች አንደኛም እያገባን አይደለም አንድም እያገባን አይደለም ግን አልፎ አልፎ እንኳን የሚከሰቱ ባላቸው የሞተባቸውን ሴቶች ወይም የተፈቱ ሴቶች በተለያየ ምክንያት በግራ የወደቀባቸውን ሴቶች ወንዶቹ ይደርቡበት አጋጣሚ ይሄ ወከአንሁ ፖሊጋሚ ጸያፍ ተደርጎ ታይቷል። የደረሰኝን መረጃ ነው ነግራችሁ ወላሂ ላዚም አንተ ኒካህ አስረ ከመታመጣት የፈለከውን አርጋለችኛል አንድ ወንድም ለሀገን ሀዲይ የተደረሰ ይገኛል። የአላህ ህግና ስርዓትን የአላህን ሲስተም የመጠየፍ ሜንታሊቲ ኃይል ይባል ይገባል። ይሄ ኮሚን አላማትን ኢማን አይደለም። እዚህ አላህ መፍትሄ ብሎ ያቀረባቸውን ነገሮች ሲያስፈልግ እንደ መፍትሄ ዋጅብ አይደለም ግዴታ አይደለም ወይም ደግሞ ይሄን ያልፈጸመ ሰው ምናምን የሚኮነንበት ነገር አይደለም ግን አህያን ሲያስፈልግና መምጣት ሲኖርበት መጠየፍና መቆጣት አሁንም ዲናን አስፋፍቷል። ግድ የለም በሐላል የከለከልሻቸው ነው የተከላከሉሽ ሴቶች በሐራም ይዘው ባልሽን ይፍቀበልልሽ ይገኛል። እሱም አላህ ማይፈራ ከሆነ ከተሰተን ፈአከዱ እየተሰረቃችሁ ብዙ ዜናዎች አሉ ሳልፈልግ ጆሮዬን ይመታኝ ምን ማድረግ ይችላል? እንደዚህ ተፈራ ያሉ ሴቶች በሙሉ እንደዚህ አይነት ናቸው። እንደዚህ አይነት ሰፈር ኮንዶሚኒየም እንደዚህ እየተደረገበት ነው። እንደዚህ አይነት ፔንሲዮኖች ከተማ ውስጥ ተበላ የተስፋፉት በአብዛኛው ለኛው ሰዎች ነው በርጎ ምናምን ስለማይወዱ የኛ ሰዎች ለማባለክ በርጓ ያለች ማለት ቡና ቤት ምናምን ይታያል ሙስሊም ከነ ምናምን እንዴት አድርጎ ነው ቡና ቤት ይገባው? ግን ፔንሲዮኖቹን ብታምኑም ባታምኑም ገና ትገቡ መኪናችሁ ይለበስላችኋል ታርጋችሁ እንኳን እንዳይታይ ፔንሲዮኖች አወቃቸዋል። ይሄ ገስት ሃውስ ምን እንደዚህ ምናምን የተባሉ ያሉ ፔንሲዮኖች በብዛት የሚበላሸው የኛ ሰው ሆኖበታል። ሐላል ነገሮችን ስንጠየፍ ሐራሞቹ ይስፋፋሉ። እዚህ እንደው አሁን ለትንሽ ለማስተዋወቅ የምፈልገው ነገር ቅጣቱን አስተውሳችሁታል? አንድ ሰው ዛኒ ሙህሲን የሆነ ዛኒ አሁን ምላችሁ ማለት ቤተሰብ ይያለው ወደዚህ ላይ የሚሄድ ሰው የአላህ ህግ አስከባሪዎች ቢኖሩ ኖሮ ቀጥቅጠው ይገድሉታል አይደል? ቀጥቅጠው ይገድሉትና ነው የሚጣራው የሚታጠበው ይወረወረ አለበለዚያ እንደቆሸሸ ነው የሰውዬው። ይወቀው ህግ ከህግ ያመለጠ ወይም የሞት ፍርድ ተፈርዶበት ከፍርድ ቤት ያመለጠ ሰው መሆኑ ከፍትህ አደባባይ ያመለጠ ከሽለክላኪ ወንጀለኛ መሆኑን ይወቀው። አንድ መንገድ ብቻ ነው ለዚህ ሰው የቀረው አላሁ አተውባ ኢላላህ ኢላ መን ታበ ወአመነ ወአሚለ አመላን ሷሊሃ ፈኡላኢከ ይበድሉላሁ ሰይአቲሂም ሐሰናት። ቁጭ ብሎ ቀፎት ነገር የሰራው በሙሉ ድብር ብሎት ያ አላህ አንተ ፊት እንዲደረግ ሰው ፊት ያልሰራውትን አንተ ፊት ሰራው ምን አይነት ደረቅ ነኝ ነው ብሎ አላህ ረበል ዓለሚን ፊት ልክ ተደብቆት እንደሰራውላ ከሰዎች ተደብቆ እየየ ብሎ ስቅስቅ ብሎ ያለቀሰና ተውበት ያደረገ ከሆነ ፈውላይ ከይወድዱላህ ሰይአት መስል ያላህ የተውበት በራፍ መቼም ሁሌም ክፍት ነው እና በረታታለን ሰዎች ኑ ይያ ተመለሱ ወደ አላህ የምህረት የፍቅር አገር ተመለሱ ከአላህ ተርቆ የትም አይደረስም ማለት ነው ለኸራ። እዚህ በማናቸውም አጋጣሚ ይሄንን ኢክትራፍ ያደረገ ሰው አንደኛ ያው ባለፈው እንዳለው ዱንያ ላይ ይከፍለዋል። አንተ የሰው ሴት ስታበላሽ የሰው ባል ስታባልግ ያለሽ እህት አላህ በቤትሽ ይፈርድሽ ከማ ቱዲኑ ቱዳ የተፈሩት ቁና መሰፈር አይቀርም። የሰው ቤት የሚያፈራርሱ ሰዎች አላህ ቤታቸውን ሳያፈራርሱባቸው አይቀርም። ሌላኛው በጣም መጠንቀቅ ያለብን እንደው አላህ በማናቸው ማጋጣሚ የተጠበቀን ሰዎች ማለት ነው ከዚህ አይነት ቁሻሻ ወይ ልክስክስ ስነ ምግባር አላህ ጥበቃውን የሰጠንና የሰተረን ሰዎች ሰርተናውም የሰተረን ሰዎች ካለ ሰዎችን ስናይ እንዳንስቅባቸው ጣታችንን እንዳንጠቁም። በሰው ወንጀል የሚስቅን ሰው አላህ ያንን ወንጀል ሳያስፈራው አይገድለውም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በወንድምህ ወንጀል እንዳትስቅ
استر فمن ستر مسلما ستره الله كما كانت ملكه وكله بلبس بيتشار الله هذه بمعنى ما شو ما قاطعني بزي لكسكس وانجل استجابت وقاياه استر ذم بل لبيتشا وقاقينيه توبت انجادر امر بالمعروف نهي يعني منكر عدل يعني ترى بقى مرة ان يكون منكر فليغير بيك ايه منكر في سارة كاية ايه كالله يتعلى من نكتونه ايه ان دا يولي راسه ان دا ايه هيا توبي لما الانسان لا يزبر يا جماعة መቼም አንምር ምሰው ልጆች ትልቃል ምህረት ወይ ይቅርታ እናደርግም አንድ ሰው ምን ይላሉ የዛሬ 30 አመት ዚና እንደሰራ ነገረኛል አንድ ወዳጅ እየው ዛሬ ታየው ዚና የሰራው ሰው ይላልኛል 30 አመት ነው የሰራ ሰው ካለ ይሄን ዚና አይናገር ለሰው ለሰው የተናገሩት ወንጀል አይማርም ያጀባ አላህ የወል ቂያማ ከማይመለከታቸው በረህመት አይኑ ከማያያቸው ከማይመራቸው ሰዎች ከወንጀላቸው ከማያጥማቸው ሰዎች አንዱ እና ከባድ ቅጣት ካለባቸው አራት ሰዎች ብለው በተለያየ ሐዲሶቻቸው መጥተዋል ሰለላም ወንጀሉን ይፋ የሚያደርገው ሰው ነው ይሄ ሰውዬ ያላህን ድንበር ለማስደፈር የፕሮፓጋንዳ ሰራተኛ ሆኗልና ነው አላህ የማይመረው ሰርቶት ማቆሶት እናንተም ስሩ እኔ ከርቼ ምን ሆንኩኝ አይደለም እንዴ መልእክቱ እንደዛ ማለት እኔ ይፋ አድርጌዋለሁኝ እያልኩኝ ሳወራችሁ ምን ማለት ነው በጣም ያስጠላ ድፍረት ማለት በተውበት ፋንታ በማልቀስ ፋንታ ራስን በመጥፋት አንገትን በመስበር ፋንታ ወጣሩ ደግሞ ጓደኛው ጋር እንደ ታውድ እንደ ሞገስ የሚያወራ ባለጌ ካለ አላህ ይንሰውዬ በገዛጁ እንዳይመረው አድርጓል አኺራን ለኸው ለኸዋት ይሄንን ደስ የማይል ዜና ሊሆን ይችላል ብዙ አወራቸው አፈበሉ ግን እንደው ሁሉም ሰው ዘቢቁ የአላህ ድንበር ሲገረዝ የአላህ ሸሪዓ ሲጣስ እንዲ ኢፋ ሃያ የምትሉት ነገር ጥብቅነት ቁጥብነት ጨዋነት የሚባለው ነገር ሜዳ ላይ ወጥቶ ሲታረድ ዝም ማለት የሙስሊም ባህሪ አይደለም ሐቂቃ በማምከን ቅድረልኝ ካ መቃወም አለባችሁ ዱዓቶች በሚንበሮቻችሁ በፌስቡኮቻችሁ በመታገኙት አጋጣሚ በመሩ ይሄን ነገር አውግዙ ልጆቻችንን እየነጠቀብን ይገኛል ነገ እናት አናገኝም ወላሂ እንደዛ ነው እየሆነ ያለው ማመን የማትችሉት ብዙ መረጃ ነው እኔ እየደረሰኝ ያለው ትናንሽ ልጆች ታብሌት ይጠቀማሉ አይናቸውን በጨዋጥሮ መጥቶ ክሊኒክ ከነ ሂጃባቸው መጥቶ እንትን ይገዛሉ ይሄ የአቦርሽን ክሊኒክ ይገዛሉ ይሄንን ዝም ማለት ትውልድን ያጠፋ ደግሞ እኛ ቤት የለም ብላችሁ እንዳታስቡ እና ጆሮ ለባለቤቱ ባዳ ነው ይላል ነገራችሁ ጆሮ ለባለቤቱ ባዳ ነው ቤታችን እየተሰራ ብዙ ነገር አለ በዘበኞች በሹፌሮች በአስጠኞች ብዙ ፈተና እየደረሰ ይገኛል ቤት ለቤት የሚያስጠና አስጠኞች አንዳንዴ በኡስታዞች ብታምኑ ባታምኑ ቤት ቁርአን በሚያቀርቡልን ኡስታዞች ስንቱን ተጠራጥረን እንችላለን እንደምትሉኝ አውቃለሁ ግን በቃ ሁሌም ያላህን ሐድ የማስከበር ሂደት ይሄን ጸያፍ ልጆቻችን ውስጥ ከውስጥ እንዲጠሉት የማድረግ ነገር ልጆቻችን እህቶቻችን ታናናሽ እህቶቻችን ታናናሽ ወጣቶች ልጆቻችን ወንድሞቻችንን ኮንቪንስ እናድርጋቸው እና ሳምናቸውና ከውስጣቸው በበለጠ ይጥሉትና ይጠየፉት ይሄንን ለማድረግ ሁላችሁ ዝግጁ ናችሁ አላህ ያግዘን اللهم استرنا بسترك الجميل اللهم استر عوراتنا وآمن روعاتنا واحفظنا من بين أيدينا ومن خلفنا وعن أمامنا وعن شمائلنا اللهم نعوذ بك من أن نختال من تحت أرجلنا وصلى الله على سيدنا محمد وآله وصحبه وسلم والسلام عليكم ورحمة الله وبركاته